ሰበር ዜና ይህ የመብራቱ ቲዩቤ ሰበር ዜና ሰዓት ነው አድማጮች ካምላ ሀሪስ በአሜሪካ ታሪክ ለ አምስት ደቂቃ ያህልም ቢሆን አገሪቱን በመምራት የመጀመሪያዋ ሴት ሆኑ ምክትል ፕሬዚዳንቷ ሀሪስ የፕሬዚዳንትነት መንበሩን የጨበጡት ፕሬዚዳንት ጆ ባይደን ህክምና ላይ ስለነበሩ ነው ባይደን ለህክምና የማደን ዘጃ መድኃኒት መወሰዳቸውን ተከትሎ ስልጣናቸውን ለአምሳ ሰባት አመቷ ምክትላቸው ሃሪስ አስተላልፈው ነበር የባይደን ሐኪም ፕሬዚዳንቱ ደህና እንደሆኑና ወደ ስራቸው መመለስ እንደሚችሉ ተናግረዋል ባይደን 79ጠ ዓመታቸው ልደታቸውን ከሰሞኑ ያከብራሉ ፕሬዚዳንቱ ህክምና ላይ በነበሩበት ጊዜ ምክትሏ ሃሪስ ከዋይት ሀውስ የምስራቅ ክንፍ ካለው ቢሮቸው ስራቸውን ሲያከናውኑ ነበር ተብለዋል ካሚላ ሃሪስ ለአጭር ጊዜ በቆዩ የመሪ ስልጣናቸው የመጀመሪያዋ ሴት የአሜሪካ ፕሬዝዳንት ብቻ ሳይሆኑ የመጀመሪያዋ ጥቁር ደቡብ ሳያዊት ሴት ፕሬዝዳንት ናቸው በጊዜያዊነት የመሪነት ስልጣን ማስተላለፍ በአሜሪካ ህገ መንግስት የተለመደ እንደሆነ የዋይት ሀውስ ቃል አቀባይ ጀንሳኪ ተናግራለች ከዚህ በፊት እንደ ኤሮያን አቆጣጠር በ202 እና በ207 ጆርጅ ደብሊው ቡሽ ህክምና ሲያደርጉ ስልጣናቸውን ለምክትላቸው አስተላልፈው ነበር የጆ ባይደን ሐኪም ኬቨን ኦክነር የ78 ዓመቱ መሪ ጤናማ ና ጠንካራ ናቸው ኃላፊነታቸውን በአግባቡ መወጣት ይችላሉ ብለዋል ባይደን ከሆስፒታል ወደ ሆዋይት ሀውስ ሲመለሱ ጥሩ ስሜት ይሰማኛል ብለው መናገራቸውም ተዘግበዋል ባይደን በአሜሪካ ታሪክ በእድሜ ትልቁ መሪ ናቸው አምና ህከምና ሲደረግላቸው ጤናማና ብርቱ ተብለዋል ጆ ባይደን ልክ ዛሬ ኖቨምበር 2021 79 ዓመት ይሞላቸዋል አድማጮች ለጆ ባይደን መልካም ጤነት እየተመኘው የዛሬውን ሰበር ዜና በዚህ ያበቃለው የመብራቱ ቲዩብን ሰብስክራይብ ሸር ኮሜንት እያደርጋችሁ ጠብቁኝ በሌላ ዜና እንገናኛለን መልካም ቅዳሜ